ሳትነጣጥሉ የኔ ልጅ ነው የከሌ ልጅ ጎራረስበት ሰዓት የምንተቃቀፍበት ሰዓት ነው። አሁን አንድ ሌላ ቀን ይሆናል። ሁሉም ማናችንም ቤታችን ገበናችን ነው። ቤታችን ብዙ ነገር የሚችለን ያን ሁሉ ባላሰባችሁበት ባልተዘጋጃችሁበት ይሆናል ብላችሁ ባላሰባችሁበት ሰዓት ከቤታችሁ ከኑሯችሁ ተፈናቅላችሁ ወድቃችሁ እዚህ በማየቴ በጣም አዝናለሁ። በጣም ልቤም ተነክቷል። ግን እግዚአብሔር የተሻለ ቀን ያመጣል። ነገ ሌላ ቀን ይሆናል። ሁሉም ማናችንም ቤታችን ገበናችን ነው። ቤታችን ብዙ ነገር የሚችለን ያን ሁሉ ትታችሁ እዚህ ጋር ወጣችሁ ወድቃችሁ ፈሳችሁ በማየቴ እኔ ብቻ አይደለም አጠቃላይ ኢትዮጵያን አዝነናል። ለማለትም ለመናገርም ለኔ ይከብደኛል። ብቻ በደስታ ብሪያችሁ ቆም ደስ ይለኝ ነበር፣ ግን ፍቅሬን መግለጽ ፈልጋለሁ። እኔ ብቻ አይደለም፣ የኢትዮጵያ ሕዝብ ከእናንተ ጋር ነው ያለው። ደህና ቀን ይመጣል። እግዚአብሔር ወደ ቤታችሁ ወደ ኑሯችሁ እንደሚመልሳችሁ አምናለሁ። የሞቱትን ወገኖቻችንን ነፍስ ይማር፣ እናንተንም በሰላም ወደ ቀያችሁ ይመልሳችሁ። እስከዛ ድረስ ግን ፍቅራችንን አለን ለማለት ነው። ሁሉም ቦታ ውጥረት እንዳለን እናውቃለን። ከጸሎት ውጭ ምንም መሻገሪያ የለም። ዛሬን ለማንጋት ያለችንን ነገር እናካፍል። እባካችሁን ድረሱልን ብለን ወገንን ተጣራን። ወገን ተነቃነቀ፣ ፍቅሩን አሳየና ዛሬ ይህንን ነገር እናንተ ጋር ይዘን ለመምጣት በቅተናል። ነገ ጥሩ ይሆናል። ፈጣሪ ሀገራችንን ሰላም ያድርግልን። እንወዳችኋለን። ሁላችንም ከእናንተ ጋር ነን ያለ ነው። በደስታ በሌላ ቀን ደግሞ አብረን እንገናኛለን። አከብራችኋለን። እስቲ ፈገግ በሉ። በቃ እኛ እናንተ ልናስለቅስ አይደል የመጣ ነው። እሺ፣ ደስ እንዲላችሁ ነው። እሺ፣ ስለዚህ አለንላችሁ። በማንኛውም ሁኔታ እንመለሳለን። አንመለስም። እናንተ ካልተመለሳችሁ እኛ ጉዳችን ነው። ይፈለጉ እኛ ምን ሆናል? እዛ ከተማ ነጭ ጤፍና ቀይ ጤፍ እያማረጥን ምን በለው። እናንተ በህይወት ቄስ ካላችሁ ድረስ እናንተ እውነቴን ነው የምነግራችሁ። አሁን ብዙ ሰው እኔ ለምኜ የመጣሁት ዋስትና የላችሁም። ገበሬ ከተፈናቀለ ገበሬ ሞፈሩን ቀንበሩን ከጣለ እርሻውን ከተወ እኛ ምንድን ነው የምንሆነው? ከባድ። ስለዚህ አለንላችሁ እስከ መጨረሻው። ይሄ ቀን ያልፋል። አራጁም አፈናቃዩም ገዳዩም የሚበቀለው እሱ ባለቤቱን። በሰው እንዳትመኩ። የሚመካ በማን ነው? መከተል በአምላክ ነው ማለት። ስለዚህ እናንተ ግን አደራ የምንላችሁ እርስ በርስ ያላችሁን ፍቅር እርስ በርስ ያላችሁን ነገር እንዳታጡት። ከዚህ በላይ ነገር የለም። ይሄም ቀን ያልፋል፣ እርግጠኛ ነኝ። እኔ ያሬድ እባላለሁ፣ እሷ አዳነ ይባላል፣ እሷ ሀኒ ናት። ዘጋ ቢኒ የሚባል ጓደኛ አለኝ። አንድ ደግሞ ሄለን የምትባል ጓደኛ፣ ሜላት የምትባል ጓደኛ ይችላል። እንዳረሱን ወደ ቤታችሁ ስትመለሱ አትጋብዙ ነው አ ስለዚህ በዛ እንገናኛለን። ዱዋችሁን እንፈልጋለን። ዱዓችሁን እንፈልጋለን። ጸሎታችሁን ያውም ደግሞ የገበሬ ናት። ስለዚህ እኛ የቻልነውን ለእናንተ ልናደርግ መጥተናል። አናቆምም። ይኸውላችሁ ይሄ ነገር ሊቆምም ላይቆምም ስለሚችል አጋርነታችን ልናሳያችሁ ነው እዚህ የመጣ ነው። ስለዚህ ይሄም ቀንና ይሄም ጊዜ ያልፋል። የሚያሳልፈው ግን ፈጣሪ ነው። እስቲ በዚህ ሁኔታ ውስጥ ናችሁ ለአምላካችሁ አንድ ጊዜ ምስጋና ስጡ፣ በጭብጨባና በደልታ ይሄን የሚያጣ ሰው። ምክንያቱም ብዙ ወገኖቻችንን አልቅሰን አልቀበርንም። ብዙ ወገኖቻችንን ለቅሶ አልደረስንም። ድንኳን ጥለን አላለቀስንም። እኛ ቢያንስ እዚህ ጥላ ውስጥ ነው ያለ ነው አይደለ? ስለዚህ በወገን ላይ የመጣው ሰቆቃና መከራ አላህ እግዚአብሔር እስኪያቆምልን ድረስ መጸለል የሚጠበቅብን። ስለዚህ አሁን ባላችሁበት ትሆኑና እናንተ ያቋቋማችሁት ኮሚቴ አለ አይደል? ያቋቋማችሁት ሰው አለ አይደል? እኛ ያመጣነው ለእናንተ ይዘን መተናል። ለህፃናታችሁም ያመጣነው ነገር አለ።
በመላው ዓለም ላይ የሚገኙ በአሜሪካ፣ በአውሮፓ፣ በመላው አረብ ሀገር የሚገኙ ወገኖቻችን፣ ጓደኞቻችን እኛ ያለንማ እነሱ ዛይቸገሩም ብለው እቃል ከውላቸዋል። በጣም ብዙ ሚሊየንስ ከእናንተ ጋር ያለው እኛ ከአዲስ አበባ እዚያ አቋርጠን የመጣ ነው። እናንተን ፍለጋ ነው። እኔ ከእናንተ ውስጥ በስጋ የሚዛመደኝ ሰው አለ? እኔ ከእናንተ ጋር ያዛመደኝ ኢትዮጵያዊነት ብቻ። እኔ ከእናንተ ጋር ያዛመደኝ አረንጓዴ ቢጫ ቀዩ ሰንደቅ ዓላማችንና አምላክ ብቻ ነው። ደግሞ የምናመልከው አምላክ ይፈርዳል። አይፈርድም? ይፈርዳል። አይፈርድም? ይፈርድ። ስለዚህ ለገዳዮቹ ምሕረት እንለምናለን። አላህ ምሕረት ያድርግላቸው፣ እግዚአብሔር ምሕረት ያድርግላቸው። ስለዚህ እርስ በርስ ተደጋግፈን ሂጃብና ማዕተብ ሳይለየን አሁን የምንጎራረስበት ሰዓት የምንተቃቀፍበት ሰዓት ነው። አሁን አንድ ብርድ ልብስ ለሁለት የምንለብስበት ሰዓት ከባድ ነው ጊዜው ወገኖቼ። የመጣብን መከራ ከባድ ነው፣ ቀላል እንዳይመስላችሁ። ስለዚህ ሳትለያዩ ሳትነጣጥሉ የኔ ልጅ ነው የከሌ ልጅ ነው ሳትሉ ያገኛችሁትን እየተካፈላችሁ እንድትቀምሱ አደራ ያለው። ያመጣነውን ነገር በፕሮግራሙ መሰረት እስክናስረክብ ድረስ ትታገሱናላችሁ? አትታገሱን? እንዴት እንደምንወዳችሁ ብታዩ። በጣም ነው የምንወዳችሁ። አንድ የና ታቋስ እና ላና ጭብጨባ አንዬ ሆደ ባባ ናት። አትችልም እንደዚህ አይነት ነገር። ብዙ አርቲስቶች አሉ የምናውቃቸው። እሷ ግን ወገኔ ወድቆ አዎ ፋታችሁን አላህ ያንሳው። አዎ ይነሳ ሊበል የሀገናማጅ ለምን አይቅር አሜን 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 ድንግል ማርያም ይሳምራ እንደነ ግንባራችሁ አይታበስብን፣ ግንባራችሁ አይታበስብን። የልመና እጃችን ተሰብስቦ እጃችንን ለምርት አድርገው የወደቁት ወገኖቻችን ከልጆቻችንን እንደብለን ልጆቻችንን እንኳን ሳንቀብር አቧራ በላቸው። ይህንን እንደማንም እንደምንም ይጠፍልን፣ አገራችን በሰላም የምንገባ እናንተም ይህችን ያደረጋችሁትን ጥላ ጠለላውን ብሎ እንቅፋታችሁን ገለል አድርጎ ሀቤታችሁ ይመልስልን። ኬት ነው የመጣችሁ? የበን ከቆቦ። እንዴት ነበር የወጣችሁ? ታስታውሽ ነበረ? እንዴት ነበር ሁኔታ? ወይንሽ በግር ነበረ። በግር ስንት ቀን ነው የፈጀባችሁ? አንድ ሶስት አራት ቀን እዚህ ለመድረስ። አዎ። ምክንያቱም ምንድን ነው ታስቢያለሽ ወደዚህ የመጣችሁ? በራ ባላሰባችሁበት ባልተዘጋጃችሁበት ይሆናል ብላችሁ ባላሰባችሁበት ሰዓት ከቤታችሁ ከኑሯችሁ ተፈናቅላችሁ ወድቃችሁ እዚህ በማየቴ በጣም በጣም አዝናለሁ። በጣም ልቤም ተነክቷል። ግን እግዚአብሔር የተሻለ ቀን ያመጣል። ነገ ሌላ ቀን ይሆናል። ሁሉም ማናችንም ቤታችን ገበናችን ነው። ቤታችን ብዙ ነገር የሚችለን ያን ሁሉ ትታችሁ እዚህ ጋር ወጥታችሁ ወድቃችሁ ፈሳችሁ በማየቴ እኔ ብቻ አይደለም አጠቃላይ ኢትዮጵያን አዝኗል፣ አዝነናል። ለማለትም ለመናገርም ለእኔ ይከብደኛል። ብቻ በደስታ ብሬያችሁ ቆም ደስ ይለኝ ነበር፣ ግን ፍቅሬን መግለጽ እፈልጋለሁ። እኔ ብቻ አይደለሁም፣ የኢትዮጵያ ሕዝብ ከእናንተ ጋር ነው ያለው። ደህና ቀን ይመጣል። እግዚአብሔር ወደ ቤታችሁ ወደ ኑሯችሁ እንደሚመልሳችሁ አምናለሁ። የሞቱትን ወገኖቻችንን ነፍስ ይማር፣ እናንተንም በሰላም ወደ ቀያችሁ ይመልሳችሁ። እስከዛ ድረስ ግን ፍቅራችንን አለን ለማለት ነው።
ሁሉም ቦታ ውጥረት እንዳለ እናቃለን። ከጸሎት ውጭ ምንም መሻገሪያ የለም። ዛሬን ለማንጋት ያለችንን ነገር እናካፍል፣ እባካችሁን ድረሱልን ብለን ወገንን ተጣራን። ወገን ተነቃነቀ፣ ፍቅሩን አሳየና ዛሬ ይህንን ነገር እናንተ ጋር ይዘን ለመምጣት በቅተናል። ነገ ጥሩ ይሆናል። ፈጣሪ ሀገራችንን ሰላም ያድርግልን። እንወዳችኋለን። ሁላችንም ከእናንተ ጋር ነን ያለ ነው። በደስታ በሌላ ቀን ደግሞ አብረን እንገናኛለን። አከብራችኋለን። እስቲ ፈገግ በሉ። በቃ እኛ እናንተ ልናስለቅ ሰር ላይ መጣ ነው። ደስ እንዲላችሁ ነው። እሺ። ስለዚህ አለንላችሁ። በማንኛውም ሁኔታ እንመለሳለን። አንመለስም። እናንተ ካልተመለሳችሁ እኛ ጉዳችን ነው የፈለኩ። እኛ ምን ሆናል? እዛ ከተማ ነጭ ጤፍና ቀይ ጤፍ እያማረጥን ምን በለው። እናንተ በህይወት ቄስ ካላችሁ ድረስ እናንተ እውነቴን ነው የምነግራችሁ። አሁን ብዙ ሰው እኔ ለምኜ የመጣሁት ዋስትና የላችሁም። ገበሬ ከተፈናቀለ፣ ገበሬ ሞፈሩን ቀንበሩን ከጣለ፣ እርሻውን ከተወ እኛ ምንድን ነው የምንሆነው? ከባድ። ስለዚህ አለንላችሁ እስከ መጨረሻው። ይሄ ቀን ያልፋል። አራጁም አፈናቃዩም ገዳዩም የሚበቀለው እሱ ባለቤቱን። በሰው እንዳትመኩ። የሚመካ በማን ነው መካተት? በአምላክ ነው ማለት። ስለዚህ እናንተ ግን አደራ የምንላችሁ እርስ በርስ ያላችሁን ፍቅር፣ እርስ በርስ ያላችሁን ነገር እንዳታጡት። ከዚህ በላይ ከዚህ በላይ ነገር የለም። ይሄም ቀን ያልፋል። እርግጠኛ ነኝ። እኔ ያሬድ እባላለሁ፣ እሷ አዳነ ይባላል፣ እሷ ሀኒ ናት። ዘጋ ቢኒ የሚባል ጓደኛ አለኝ። አንድ ደግሞ ሄለን የምትባል ጓደኛ፣ ሜላት የምትባል ጓደኛ ይችላል። እንዳረሱን ወደ ቤታችሁ ስትመለሱ አትጋብዙ ነው። ስለዚህ በዛ እንገናኛለን።